ከፍተኛ የትምህርት ተቋማት ራሳቸውን ችለው እንዲቆሙ መንግስት አቅጣጫ አስቀምጦ ወደ ስራ መግባቱ ይታወቃል። አሁን ላይ የትምህርት ተቋማቱ ራስ ገዝ መሆን አለባቸው የሚለው ከዚህ ቀደም ያስተዳደር ጣልቃ ገብነት ብዙ መራመድ እንዳይችሉ አድርጓቸዋል ተብሎ ስለሚታመን ነው። ይህን ይቀይራል የተባለው የዩኒቨርሲቲዎች ራስ ገዝ መሆን በቀጣይ ሊተገበር ሂደቶች ተጀምሯል። ይህን ብዙዎች ለከፍተኛ ትምህርት ተቋማት የተሻለ ቁመና መልካም ነገር ይዞ የሚመጣ ነው ብለው ያምናሉ። ይሁን እንጂ የዩኒቨርሲቲዎች ራስ ገዝ መሆን በሌላ በኩል ደግሞ ከፍለው መማር የማይችሉትን ሊያገል ይችላል የሚል ስጋትም አብሮ ይቀመጣል። የመንግስት ዩኒቨርሲቲዎች ራሳቸውን ቢችሉ ለዩኒቨርሲቲዎች ጥሩ ሊሆን ይችላል። ለምን ቢባል ለምሳሌ ከግል ዩኒቨርሲቲዎች ጋር ስናወዳደር የግል ዩኒቨርሲቲዎች ህንፃ ራሳቸው ሰርተው ወይም ተከራይተው ነው የሚያስተምሩት። እኛ ግን ራሳቸውን ቻሉ ብንባል ምን ሊሆን ነው ማለት ነው? ከተማሪው በሚሰበሰብ ገንዘብ ነው ማለት ነው ልንሰራ የምንችለው። ለምን ብዙ የገንዘብ ምንጭ የለንም? እንደ ታዳጊ ሀገር ያደጉ ሀገሮች በሚያወጧቸው ፕሮጀክቶች ነው የተወሰነ ልንደጎ የምንችለው እንጂ እንደ ሀገር የተለያዩ አማራጮች ለምሳሌ የምርምር ፈንድ የሚባል ገና ያልዳበረ ባህል ነው ያለን። የዩኒቨርሲቲዎች ራስ ገዝ መሆን በፋይናንስ ራሳቸውን ይቻሉ ማለት ከሆነ ምናልባትም የትምህርት ተቋማቱ በገቢ ራሳቸውን እንዲችሉ ከተማሪዎች ከፍተኛ ክፍያን መጠየቃቸው የማይቀር ነው። ይህ ከሆነ ደግሞ በሀገሪቱ ባለው ተጨባጭ ሁኔታ ወደ ከፍተኛ ትምህርት ተቋማት ልጆቻቸውን ልከው የሚያስተምሩ ወላጆች ኑሯቸው ምን ይመስላል ብለን ካየን ማን ሊማር ነው ብሎ መጠየቁ ግድ ነው። ተማሪዎችን ማስተማር የሚገኘው ገቢ ትልቁ ገቢ ምንድን ነው? ቲዩሽን ፊ ወይም የትምህርት ክፍያ የሚባለው ነው። አሁን ባለው ሁኔታ እንግዲህ የሀገራችን ዜጋ አብዛኛው ዜጋ እንግዲህ ድሃ ነው። ድህነታችን ምናልባት ሌላ ሩቅትም መሄድ አያስፈልግም እኮ። ምናልባት እኮ መመገብ ስላቀተን እኮ ስኩል ፊዲንግ እያስፋፋን ያለ ነው በአጠቃላይ ትምህርት ላይ። ስለዚህ አሁን ከስኩል ፊዲንግ ያልወጣ ሰው ምናልባት በስኩል ፊዲንግ አስተምሮ በትምህርት ቤት ምገባ አስተምሮ ዩኒቨርሲቲ የገባለትን ልጅ ከፍሎ ማስተማር ይችላል? አይችልም አሁን ባለው ሁኔታ። ስለዚህ ከትምህርት ገቢ አገኛለሁ ብሎ ቢነሳ ከባድ ነው የሚሆነው። ለዚህም ብዙዎቹ የዩኒቨርሲቲዎች ራስ ገዝ መሆንን በጥንቃቄ መተግበር አለበት ብሎ ያምናሉ። ምክንያቱም ዩኒቨርሲቲዎች በገቢ ራሳቸውን ለማጎልበት በሚል ከፍሎ መማር የሚችሉትን ብቻ ለማስተናገድ ይገደዳሉ። ያ ደግሞ የትምህርት ፍትሐዊነትን ጥያቄ ውስጥ ይከታል። ዛሬ ላይ ኑሮ የከበደው ማህበረሰብ ባለበት ሁኔታ ልጅህን ከፍለህ አስተምር ብትለው፣ በተለይ ደግሞ ከመንግስት የሚበጀተው በጀት በቀነሰ ቁጥር ለማካካስ ተብሎ የትምህርት ክፍያ የሚጨምር ከሆነና መንግስት አቅም የሌላቸውን ማስተማር የሚችልበትን ሁኔታ የማይፈጥር ከሆነ ፍትሐዊነት የጎደለው ትምህርት ልንሰጥ ነው ማለት ነው። ዩኒቨርሲቲው ሰርቫይቭ ያደርጋል ሊኖር ይችላል፣ ይቀጥላል፣ ግን በፍትሐዊነት ላይ ግን ችግር ሊኖር ይችላል። ለዚህም ነው የመንግስት ድጎማ አስፈላጊ ነው። ልዩ ስጦታ ያላቸው ልጆች፣ በልማት ወደኋላ ቀር ከመጡ ሴቶች፣ አካል ጉዳተኞችን፣ ሌሎችም ፍትህን ሊያጓድሉ የሚችሉ ጉዳዮችን አድሬስ አድርገህ ይዘህ ለመሄድ የመንግስት ድጎማ ያስፈልጋል። ትምህርት ወጪው ብቻ አነሳሁ እንጂ አብዛኞቹ ዩኒቨርሲቲዎች ለምሳሌ ሆስፒታል አላቸው፣ የማስተማሪያ ሆስፒታል የሚባል። ይሄ የማስተማሪያ ሆስፒታሎች ግን እያገለገሉ ያሉት አሁንም ቢሆን በግሉ ሆስፒታል ሄዶ መታከም የማይችለውን ድሃውን ህብረተሰብ ነው ህክምና የሚሰጡት። ስለዚህ በአጠቃላይ ምንድን ነው ማለት ነው? ራስ ገዝነት ከተቋማዊ አሰራር ነጻነት ከተጠያቂነት ጋራ እንጂ ራስ ገዝነት ራስን ከመቻል ጋራ አቆራኝቶ መነሳት አያስፈልግም። ለዚህም ዩኒቨርሲቲዎች ራስ ገዝ ይሆኑ ሲባል ይህንን ከግምት ያስገባ መሆን እንዳለበትም ይነሳል። አሳ ኢንቫይሮንመንት መፍጠር አለብን ነው መጀመሪያ። አሳ ኢንቫይሮንመንቱ ምንድን ነው? ለምሳሌ የመክፈል አቅም ያለውና የመክፈል አቅም የሌለውን ወላጅ ራሱ መንግስት እንዴት ነው የሚለየው? ሌላው ዓለም ለምሳሌ የሪፐብሊክ ኦፍ አይርላንድ ተሞክሮ ምንድን ነው? እያንዳንዱ ዜጋ ፒፒኤስ ነንበር አለው፣ ተመዝግቧል፣ ሀብቱ ተመዝግቧል። ማን የመክፈል አቅም አለው፣ የሀብቱ ልክስ ምን ደረጃ ላይ ነው ያለው የሚለውን በግልጽ ይታወቃል። ስለዚህ የተወሰነው ተማሪ ኮምፕሊትሊ ቲዩሽን ዌቭድ ነው፣ አይከፍልም ቶታሊ። የተወሰነው ደግሞ የተወሰነውን ፐርሰንት ተቀንሶለት የሚከፍል ነው። አቅሙ ያለው ደግሞ ሙሉ በሙሉ የሚከፍል ነው የሚሆነው። ከዚህ አንጻር እንግዲህ መንግስት በዛ ጎንም ስራ እየሰራ ነው ብዬ ነው የማስበው። አንድ ዩኒቨርሲቲ ራስ ገዝ ሆነ ማለት ሙሉ ነጻነት አገኘ ማለት ከመንግስት በጀት ይወጣል ማለት አይደለም። በርካታ ሀብት ይሰበስባል፣ በርካታ እውቀት ያላቸው መምህራንን ያመጣል፣ ተመራማሪዎችን ያመጣል፣ ትምህርትን በጥራት ይሰጣል፣ ምርምርን በተሻለ ህብረተሰብን ችግር ሊፈታ የሚችል ያመጣል። ለዚህ ግን ከፍተኛ የሆነ
የመንግስት ወይም ደግሞ መንግስታዊ ያልሆነ አካላት ሊደግፉት ይገባል። አሁን ላይ ከዩኒቨርሲቲዎች ራስ ገዝ መሆን ጋር በተያያዘ ረቂቅ አዋጅ ተዘጋጅቶ ወደ ህዝብ ተወካዮች ምክር ቤት ተልኳል። ረቂቅ አዋጁን በህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ እያየው ይገኛል። በዚህ ረቂቅ አዋጅ ላይ ከሚታዩ ጉዳዮች አንዱም ዩኒቨርሲቲዎቹ ራስ ገዝ ሲሆኑ ከፍሎ መማር የማይችሉትን እንዴት ያስተናግዳሉ የሚለውን ነው። ተቋማት በተለይ ዩኒቨርሲቲዎች ራስ ገዝ ይሆናሉ ሲባል ሙሉ በሙሉ ከመንግስት ገዛ ውጪና ከፍሬምወርክ ውጪ ይሆናሉ ማለት አይደለም። ናልባት ዩኒቨርሲቲዎች በመንግስት አስተራርና ስርዓት ውስጥ ሆነው ነገር ግን ራሳቸውን የሚመሩበት የሚያስተዳድሩበትን ስርዓት ይፈጠራል የሚል ነው ኢሴንሱ። በአጠቃላይ ተማሪዎች ከፍለው መማር ይችላሉ የሚለው ነገር ስናይ ከተማሪ በተለየ ከቤተሰብ አኳያ ካለው አጠቃላይ ሀገራዊ ነጸብራቅ ነው ይሄኛውና ከዛ አኳያ ተግዳሮት ይገጥመዋል። አዋጁም ከዛ አኳያ በደንብ መታየት አለበት የሚል አቋም ነው አሁን እየተዋየን ያለ ነው። ከፍተኛ የትምህርት ተቋማት ራስ ገዝ መሆናቸው የተሻለ የትምህርት ጥራትን ከማምጣት ሀገርን ከማሳደግ አኳያ ትልቅ አስተዋጽኦ እንደሚኖረው እርግጥ ነው። ይሁን እንጂ ራስ ገዝነቱን ከፋይናንስ አኳያ ታይቶ ገቢያቸውን ሙሉ ለሙሉ በራሳቸው መንገድ ይሸፍኑ ማለት ከሆነ የትምህርት ፍትሐዊነት ላይ ችግር ይፈጥራል። ስለዚህም ከመተግበሩ በፊት እነዚህን ጥያቄዎች በተገቢው መፍታት የሚችል ሁኔታን ማመቻቸት ያስፈልጋል። ረቂቅ አዋጁም አዋጅ ሆኖ ከመጽደቁ በፊት ይህን በደንብ ሊመለከተው እንደሚገባም ብዙዎች አንስተዋል።